የናንተን ቤት ቀንበር ዛሬ ሰበርኩት አሜን ከነርሲንግ ጋር የተገናኘ ነገር ምንድነው ድሮነርስ ነበርኩ ድሮነርስ ነበርሽ ቀንበር ተሰበረ ወይ ቀንበር ተሰበረ ቀንበር ተሰበረ ወይ ቀንበር ተሰበረ ቀንበር ተሰበረ ወይ ቀንበር ተሰበረ የናንተ ነገር ዛሬ የቤተሰቡ ቋጠሮ ሲፈታዩ እሄሪ ጠፍቶ ያውቃል አዎ ጸበል ኮሰርኩበት ጠፍቶ ሄዶ ታይዞ ነው እግዚአብሔር የሚገርም አይምሮ ሰጥቶታል የሚገርም ጭንቅላት ነው ያለው ሂዝ ጂኒየስ የቤተሰብ መርገም ነገሩ እንዳይቀና ነገሩ እንዳይሳካ አሳብዶ ያስቀረው መንፈስ ዛሬ ተመታ ፕሮፌሰር ምናም የሞን አቀም ያለው ልጅ ግን እንዳይሰራበት ጣላት ያደረገው ነገር ነው ዛሬ ፈረሰ ዛሬ አይምሮ ነጻ ወጣ አሜን አባታችሁ ሙስሊም ነው የመን በከም ይጀምር ኢየሱስ ዘር ውስጥ ማለት የማናቆት ያባትየው የታገር አርሲ ምንጩ በኢየሱስም የደረቀ ይሁን አሜን ስራቱ በኢየሱስም የተበጠሰ ይሁን አሜን እናንተም ቤተሰብ አጠቃላይ የሚዋጋችሁ ነገራችሁ እንዳይከናወን ብሎክ የሚያደርግ መንፈስ ተመቷል ከየት ነው የመጣሽው ከኤርትራ ነኝ ግን ከጣሊያን የመጣሁት በጡት ካንሰር በኩል የሚመጣ ጡቱን የሚያመው ሰው ማነው እናንተ ቤተሰብ ውስጥ አክስቴ ናት የት ልጅው ኤርትራ ያለችው ግን ህክምና ሱዳን ሄዳ ሁሉ ጊዜ ነው እንት ምንዋን ካንሰር እውነታ ነው ኢትስ ትሩ ኦስፎል አሜን ኦሚ ሆኖልሻል በሏት ጥያቄሽ ተመልሷል በሏት ከተውልድሽ ጀርባ ያለው የትኛው መርገም ይሰበር አሜን የጥንቆላ መንፈስ ይመታ አሜን የርግማን መንፈስ ይመታ አሜን ካንቺ ቤተሰብ ጀርባ አልማዝ የምትፈልሰዋለች ክርስትና እናቴ ናት ከናንተ ቤተሰብ ጀርባ የትኛውም የጥንቆላ ሰራር በሉ በኢየሱስም ፈረሰ በሉ አሜን ወለጋ መስመር አምቦ ምናምን የተደገመው የጨለማ ስራ ፈርሷል አሜን ውሰጂው አሜን እንዳገቡ የሚያደርግ እንዳይወልዱ የሚያደርግ ዘርሽ ላይ የተቀመጠውን እግዚአብሔር ሰበርኳል አላገባሽ አው ቀደመ የትዳር በርሽ ይለቀቃል ማግባት እየፈለጋችሁ በተለያየ መንፈሳዊ ተጽኖ ማግባት ያልቻላችሁ ዛሬ ወጥመድ ተሰበረ አሜን ጌታ ሰበረው አሜን እናንተ ብቻ አይደለም ለዘራችሁ ዛሬ የትኛው መሰናክል ተሰበረ አሜን የትኛው መርገም ተሰበረ አሜን የትኛው ጨለማ ተሰበረ አሜን ተሰበረ በሉ እቴ ማግባት ፈልጋለሽ እግዚአብሔር ለቆታል አጨብጭቡና ለጌታ ክብር እግዚአብሔር በይ እግዚአብሔር ከቤተሰባችን ላይ የእብደትን መንፈስ የጭንቀትን መንፈስ ሰበረው ከማጋን የመጣሽው ካንድ ሰው የታሉ ወደዛው ወጣው ወዴት ነው የወጡት ፍለፊት ምን ሆኖ ነው ያማማቸው መንፈስ ነው የታለ አጋንን ጣላቸው እናንተ ቤት አይምሮ የሚያመው ሰው አለ እናቴን ምን ሆኖ ምን ሆና ያው ከተወሰነ ጊዜ በኋላ አይምሮዋን ያማታል እናትሽ ብቻ አይደለም አንቺንም ያምሻል ከሀዘን በኋላ አመኛ ሃይማኖትሽ ምንድነው ኦርቶዶክስ ነበር መቼ ነው ጌታን የተቀበልሽው በቅርብ ነው ኢየሱስ የትኛው መርገምና ቀንበር ካንቺ ላይ ተሰበረ ይሆን የእብደትና የጭንቀት መንፈስ ከእናትሽ ዘር በኩል የሚመጣ አፍርሽዋል ፈርሷል በለው አንቺ ዝም ብለሽ ተንከራተቻለሽ እንጂ ምንም እጅሽ ላይ የሚቀመጥ ነገር የለም አረብ ሀገርም ኢትዮጵያ ውስጥም ድካም ብቻ ሄድሽ አረብ ሀገር 5 ሳንቲም ሳትይጂ መጣሽ ከአራተኛ ፎቅ ወድቀሽ ነው መጣሽ ከአራተኛ ፎቅ ወድቀሽ ነው መጣሽ ምንም ሳይሳካልሽ ምንም አልተሳካ ባዶ እጅሽ ነው መጣሽ የሚያንከራተተሽን ሊገልሽ የወጣው መንፈስ መጣውት አሜን እጆቻችሁን ዘርጉና በጌታ በኢየሱስ ስም በሉ በጌታ በኢየሱስ ቀንበር ተሰበረ በሉ አሜን